ሰላም እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ይሄው እንደምታዩት በርገር ሰርቻለሁ። ሁሉንም ነገር በቤት ውስጥ በማዘጋጀት ቆንጆና ጣፋጭ በርገር አዘጋጅቻለሁኝ። አሁን ይሄው የሚያስፈልገኝን ግብአቶች አዘጋጅቻለሁ። ሞቅ ያለ ወተት፣ ሞቅ ያለ ውሃ፣ ዱቄት፣ ጨው፣ ስኳር፣ እርሾ፣ ዘይት አዘጋጅቻለሁኝ። በመጀመሪያ ወተቱን 1 ብርጭቆ ወደ ማቡኪያ ውስጥ ጨምራለሁኝ። በመቀጠል እርሾ 1 ሾርባ ማንኪያ፣ በመቀጠል 1 ሻይ ማንኪያ ጨው፣ ከዛን 2 ማንኪያ ስኳር፣ ከዛ ሁሉንም አንድ ላይ አዋህደዋለሁ እርሾ እስኪሟሟልኝ ድረስ። ከዛን 4 ኩባያ ዱቄትና 1 ሾርባ ማንኪያ ቤኪንግ ፓውደር ውስጡ ጨምሬያለሁ። ዱቄቱን ስነፋው አሁን እነሱን አንድ ላይ አቦካዋለሁ። ከዛን አብኩቼ ከጨረስኩ በኋላ ዘይቱን ከላይ አደርግበታለሁኝ። በደንብ እንዳይዝብኝ እቃውን ላይም ስገለብጥ እንዳይዝብኝ ትንሽ ዘይት አድርጌ እሱን ትንሽ አዋህደዋለሁ። ከዛ ሊጡን የማስቀምጥበትን እንዲህ ዘይት ለቀልቅበታለሁ። ከዛ ሊጡን እንደዚህ አስቀምጥና በላስቲክ ሽፍን አድርጌ ለ1 ሰዓት ከ48 እስከ 2 ሰዓት ባለው ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። ያው ለስለስ ያለ ሊጥ ነው። በጣም አልቀጠንም አልወፈረም። ቆንጆ የሆነ አቦካክቦ እንደዚህ ቀይ ስጋ ቆረጥ አደርግና በመፍጫ ፈጨዋለሁኝ። አሁን ፈጭቼዋለሁ። ጎድጓዳ ሳህን ላይ እንደዚህ ስጋውን ገለብጥና ሶስት እንቁላል አንድ ላይ መታና ጨምርበታለሁ።
በመቀጠል ቁንዶ በርበሬ ያረጋለሁ። ከዛን በደንብ የተፈጨ ቀይ ሽንኩርት አደርግበታለሁ። ቃሪያውን በእጄ ከትፌዋለሁ። ከዛን ጨው የሚበቃኝን ያህል ሌላ ከዚህ በኋላ ስለማልጠቀም የሚበቃኝን ያህል ጨምራለሁ። ከዛ የተፈጨ ዳቦ እነሰንስበታለሁ። በጣም ነው የሚያጣፍጠው። በጣም እነዚህ ሁሉም ነገሮች ገብተው ስናዘጋጃቸው ቆንጆ ነው የሚሆነው። ነጭ ሽንኩርት ትንሽ ነው ማደርገው፣ አላበዛ። አንድ ሻይ ማንኪያ የምታህል ዘይት አረግበታለሁ ስለማልጠብሰው ስጋውን። ከዛ ሁሉንም በደንብ አዋህደዋለሁ። ጣዕሙ እጅግ ቆንጆ ነው የሚሆነው። ከዛ የቀረውን የተፈጨ ዳቦ ጨመርኩበት፣ ቁንዶ በርበሬውንም ጋር እንደምታዩት ይኸው በደንብ አዋህጀዋለሁ። አሁን እንደዚህ መጠኑን እያወጣሁኝ እንዲህ ሳህን ላይ ጠፍጠፍ አደርገዋለሁ። ዳርዳሩ እንዳይበላሽብኝ በደንብ አድርጌ በእጄ እያስተካከልኩኝ አይላቀቅም። በደንብ ተያይዟል እንቁላሉ ዳቦም ስላለው። ከዛም ኦቨን ውስጥ በመከተው አሉሚኒየም ላይ አረግበታለሁ። አልጠብሰውም። ሁሉንም በአንድ አይነት ሰርቼ እንደዚህ ጠፍጥፈን ራሱ ፍሪጅ ውስጥ አስቀምጠን በፈለግን ሰዓት መጠቀም እንችላለን። አሁን ዳቦ ደርሶልኛል። ይሄው እንደምታዩት ቆንጆ ከለር ሆኖልኛል። ስሩም እንደምታዩት ነው። ያው ትንሽ ላይው ፈንከትከት ብሏል፣ ግን ለቤት ስለሆነ ምንም ችግር የለውም። አሁን ቺፕሱን እጠብሳለሁ ከጎን። ስጋውም ይሄው ደርሶልኛል ከ30 ደቂቃ በኋላ በቆንጆ ጣዕም፣ በቆንጆ ሽታውም ቆንጆ የሆነ አሉን ደብል አድርጌዋለሁኝ። ቺፕስ አለ፣ ካቻፕ አለ። እንደምታው ቆንጆ በርገር በቤቱ ሰርተን መመገብ እንችላለን። በጣም ጤናማ የሆነ በጣም የሚጣፍጥ በርገር ነው።
እንደምታዩት ለአይንም በጣም የሚያምር ነው እና ስለተከታተላችሁኝ ጊዜ ሰዓታችሁን ሰጣችሁኝ ኮሜንት ለምትጽፉልኝ በጣም እግዚአብሔር ያክብርልኝ። ለሁላችሁም አመሰግናለሁኝ። በሚቀጥለው እግዚአብሔር ፍቃድ ከሆነ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።